ቢስሚላህ ሰላቱ ወሰላሙ አላ ረሱላህ ሰለላሁ ዐለይሂ ወሰለም ወድ የተከበራችሁ የቲቪ አፍሪካ ተከታታዮቻችን እንግዲህ ረመዳናችንን እጅግ በጣም ባማረ መልኩ የከናወነን እንደሆነ ያው እንገምታለን እንግዲህ በዱዓችሁ እንዳትረሱን እንትን እየጠየቅን ቀጥታ ወደ ማድ ስራችን እንቀጥላለን ዘጠነኛ ረመዳናችንን ጨርሰን አሁን 10ኛ ረመዳናችንን ይዘናል አላህ እንግዲህ ጾመው ከመጠቀሙ ያድርገን ይያልን ለ10ኛ ቀናችን ምንድነው እስቲ ዛሬ ለየት ያለ ነገር ይታየኛል እዚህ ያው ዛሬ ቢስሚላሂ ረህማን ረሂም ውድ አፍሪካ ቲቪ ተከታታዮች የአፍሪካ ማዕድ ፕሮግራማችን እንደተለመደው 9ኛ ረመዳናችን ጨርሰን 10ኛ ላይ ደርሰናል አልሐምዱሊላህ ወንድም ሰይድ እንዳለው ጾመው ከተጠቀሙት ኢባዳችንንና ዱዓችንን አላህ ይቀበለን ይያል ዛሬ ያዘጋጀሁት ቶና ያው በሽንኩርት በቲማቲም በቃሪያ ጅንጅብል ተጠቅሜ ነጭ ሽንኩርት ተጠቅሜ ከላይ ያው ቺዝ ወይም ጁብና ያኛ ሀገር ያረግል ልክ እንደ ሳንዱሽ አርጌ ለማውጣት ነው ያው የተዘጋጀ ቤት ነው ያዘጋጀሁት ከቤት ተዘጋጅቶ የመጣ ነው ሱቁም ላይ አዎ ሱቁም ላይ መግዛትና መጠቀም ይቻላል ለዚህው የተዘጋጀ ቤትም ላይ ግን በሁለት አይነት ዱቄት ነው በጥቁሩና በነጩ ዱቄት ነው ያረኩት ያው ይሄንን መልክ ቡኒ የሚል መልክ ሰጥቶታል ኢንሻአላህ ይሄንን አሳያቻለሁ ዛሬ ስለዚህ እነዚህ ነገራቶች ራሱ የራስ ከለር ናቸው ማለት ነው እና ምንድነው እናረጋው ዛሬ በትንሽ ለየት ያለው በእንት ነው መጠቀመው በዘይት ዘይቱን ነው መጠቀመው ያው ይሄን ለማሳየት ሽንኩርታችንን ጎረድ ጎረድ ነው እናረጋው በዚህ መልኩ አዘጋጅተናል በዚህ መልክ ኦኬ ማሻአላ ተመልካቾቻችን እንግዲህ የተከታተላችሁ ያላችሁት የቲቪ አፍሪካ የማዕድ ፕሮግራማችን ይሆናል 10ኛ ረመዳናችንን አላህ አስጀምሮናል እንግዲህ አላህ እስኪ በደና አፍያ በኢማን በተውባ የሚያስጨርሰን ጾመው ከተጠቀሙት አላህ ያደርገልናል ቲማቲማችንን በዚህ መልክ ከትፈናል አሁን ሽንኩርታችንን ያው እጄ ጓንት ለብሷል በዚህ ጋር እናረጋለን ማሻአላ እንግዲህ ማሻአላ ማሻአላ ተመልካቾቻችን እንግዲህ ቤታችን ውስጥ ይሄን ነገር እየሰራን የተቃመሰን ሰደቃችንንም በሰፊው ማለት ነው አንድ ፕሮግራማችን እኮ ከዚህ በፊት ትላንትና ከትላንት ወዲያ አዘጋጅተናል ከትላንት ወዲያ ያዘጋጀ ነው ካየ 8ኛ ቀናችንን ማለት ነው በሰደቃ የሰደቃ እንዴት ማውጣት በሰደቃ ወጥ የሰደቃ ወጥ ምን መምሰል እንዳለበት በርግጥ እኛ እንደኛው ነው ያሳየነው ልክ ነው ዘይቱን ያው ብዙ እንዳይቃጠል ወዲያው አብሮ ሽንኩርቱ ጋር ዘይቱን ወይም የወራ ዘይት ካለ መጠቀሙ ነው በሌላ መጠቀም ይቻላል በኖርማል ዘይቱን መጠቀም ይቻላል ኢንሻአላህ ስለዚህ አሁን ምንድነው ያደረግነው ቀይ ሽንኩርቱን ጨመረን ትንሽ ደረቅ እስኪል ምንድነው አልጠበቅነው አንድ ላይ ነው ዘይቱን ጣዕሙ እንዲገኝ ብዙ ጊዜ ዘይቱን አርገህ እንዲመቃጠል የለበትም ይላሉ ብዙ ጊዜ አቃለ እነዚህ ሻሞች ይጠቀማሉ በደንብ ነው የሚጠቀሙት በደንብ ይጠቀማሉ እነሱ ናቸው የሚጠቀሙት ስለዚህ አብሮ መብሰሉ ጥሩ ነው ነጭ ሽንኩርት ያው የተለመደ የኛ የምግብ አሰራራችን ጋር ዝንጅብል አብዱ ይሄንን ሪሊ በብራንድ መልኩ ማለት ነው በተለይ በቃ እያንዳንዱ ምግብ ላይ እኔ ያብዱ ምግብ ላይ ነጭ ሽንኩርት ይደቃቅና የደቀቀ ነጭ ሽንኩርትና የደቀቀ ዝንጅብል ሳጨምር የግድ ነው የሰራንበት ምግብ እኔ የለም ምንም አላሳወሰም ስለዚህ ተመልካቾቻችን በየምግቦቻችን ስናዘጋጅ በየምግቦቻችን ላይ ነጭ ሽንኩርትና የደቀቀ ማለት ነው ዝንጅብል ብንጠቀም አንድ ከጤናማ አኳያ ጥሩ ነው ጣዕምም ደግሞ ማለት ነው የተለየ ቴስት ነው የሚሰጥልን ስለዚህ በየአካባቢያችን እነዚህን ሁለቱን የምግብ አይነቶች እናገኛለን ነጭ ሽንኩርት እናገኛለን ሁሉ እናገኛለን ቲማቲማችንም እንደዚሁ ጎረድ ጎረድ አድርገን የከተፍነው በዚህ መልኩ ነው የከተፍነው ያው ለሳንዱች ነው የምንጠቀመው በዚህ ማለት እናደቀው እንደዚህ ሆኖ ያው ሳንዱች ላይ ነው እንደ ፈጣይር ይመጣል ትንሽ ብዙም እሳት አናበዛበትም ብዙ እሳት አናበዛበትም እቺን በዚህ መልኩ ማሻአላ
ተመልካቾቻችን እንግዲህ ያው በወንዳቅም አዎ አዎ ወንዳቅም እንበል እንጂ አዎ እንደዚህ ጎረድ ያው ሺፎቻችን የተለያዩ ፕሮግራሞች ሲሰሩ በነገራችን ላይ በተለያየ ዓለም አቀፍ አዎ ሺፎች ወንዶች ሆነው ሳያቸው እኔ ደነግጥ ነበር ታውቃለህ ምክንያቱም ያልተለመደ ምለ ያልተለመደ አዎ እና አሁን በነገራችን ላይ እየመጡ ነው እኛም ሀገር ወንዶቹ በሚገርም ሁኔታ በደንብ አሉ አሉ በሚገርም ሁኔታ በደንብ አሉ ስለዚህ እንደ አንድ ፕሮፌሽን እንደ አንድ ትልቅ የኢንዱስትሪ ነው የምግብ ኢንዱስትሪ እኮ ትልቅ ኢንዱስትሪ ነው ስለዚህ ልክ እኛም ከወዲሁ ተንክረን በተለይ አሁን መጪው ትውልድ አዎ ይሄ ወደዚህ ወደ ኪችን ወደ ማዕድ ቤት ገብቶ ማዘጋጀትን በደንብ ማለት ነው ልክ ነው ፍቅርም ይጨምራል መልመድ አለበት መልመድ አለበት والله ፍቅር ይጨምራል እኮ በጣም በጣም መተሳሰር ይጨምራል በጣም ይጨምራል አንዳንዴ ያው ምልህ እኛ ካለመድ ነው ወጣ ስንል ትንሽ የሚያስቸግር ኮሜንቶች ልናገኝ እንችላለን እነዛን ኮሜንቶች እንደው የናቅንም እንትን ያደረግንም እኛ ዋናው ቁም ነገር የሌላው ማህበረሰብ ሌላው ዓለም በዚህ ደረጃ እንደዚህ በማረ መልኩ እንትን ያደረገ ነው ስለዚህ የኛንም የምግብ አይነቶች እንደዚህ አምጥተን ምግባችን ምን እንደሚመስል ለሌላው ማህበረሰብ ማሳየትና ራሳችንን ሪሊ ማርኬታይዝ ማድረግ ትልቅ የኢኮኖሚ መነቃቃት ሀገራችን ውስጥ ይፈጥራል አሁን ካየነው እዚህ ቀደም አንስተናል ባለፈው ፕሮግራማችን እዚህ አሁን አትሊስት አንድ 5-6 ዜጋ በላይ ነው እዚያው ቀረጻ ላይ የሚሰሩት ሁሉም ናቸው ሁሉም የምንሰራውንም አንድም ነገር ማሻአላ እንትን እንዴ ሌላ አሁን ስንሰማኩ የተወሰኑ ቀረጻዎች ሲያደርጉ ያው ምግቦቹ ይሰራሉ ግን ይጣላሉ ነው ይጣላሉ አሁን አም ቬሪ ሶሪ እንትናችንን እኛ ግን የኛን ግን አንድ የተጣለ ምግብ ይላል አንድ የተጣለ ምግብ አላየንም ሁሉንም በሚገርም ፍጥነት አዎ በሚገር ጨራርሰው ነው የተጠበቁን በተሰጠን ሰዓት ማሻአላ ስለዚህ ተመልካቾቻችን እንግዲህ ያያያችሁ ያላችሁት ይሄንን የምግብ አይነት ነው በነገራችን ላይ ምግብ አይነቱን እኮ በደንብ እንትን አላልፈ ፈታ አድርገን ቶና ዘይት ሽንኩርት ጎረድ ጎረድ ያለ በጣም ቀላል ነው ቲማቲም ጎረድ ጎረድ አድርገ ቤት ላይ ካለ ዝንጅብልና ነጭ ሽንኩርት መጠቀም ሌላ እቺ ቁንዶ በርበሬ መጨረሻ ላይ እናረጋዋለን ጣሙ እንዲወጣ ቁንዶ በርበሬ እንጠቀማለን ቃሪያም መጨረሻ ላይ ሊወጣ ሲል እናረጋለን እንዴት ነው ስንግ ምናምን በፊት አሁን ሽሮ ምናምን ስንበላ አስታውሳለሁ አዎ አዎ ነይ ስንግ ሰራዋል እንዴት ነው ሞት አዎ አፈት አይነት ነገር ተደርጎ ትከከ በጣም ደስ ይላል ኩል ሲሉታል ይቆላሳል በትከከ ከዚህ ጋር አይደለም ያው ሌሎች የምግብ አይነቶች በነገራችን ላይ ያው ተመልካቾቻችን እጅግ በጣም ያማሩ የሚጣፍጡ የምግብ አይነቶች ከዚህም በኋላ ይጠብቁናል ማለት ነው ማሻአላ ቃሪያችንን እየጨመርን ነው ቃሪያችንን ጨምራለን ስለዚህ ረመዳናችንን በዚህ መልኩ ውብ እና እንደው ለሆድ ማይዝ አየህ ሆድን ማይስ ለኢባዳም ማሰነፍ ቁንዶ በርበሬ ነው ቁንዶ በርበሬ ተወሰነሽ ትንሽ እናረጋለን ለጣዕም እንዲሰጠው ማሻአላ በዚህ መልኩ እናረጋለን በጣም አሪፍ ተመልካቾቻችን እንግዲህ ያያያችሁ ነው አሁን ይሄ ደረሰ ብዙ መብሰል አይጠበቀውም ብዙ መብሰል አይጠበቅበትም በዚህ እናረጋለን እቺኛው እንደምናምን ብዙ አይጠበቅበትም ራሱ ቶና አይተው እንደሆነ ጥሬውንም ይበላል አዎ አሁን ሌላው ምንድነው እናረጋው እንትናችን ላይ ቂጣችንን እዚህ ጋር እናረጋለን አሃ ቂጣችንን እዚህ ጋር እናረጋለን ማንኪያዎች አሉን እሳት ላይ ነው ያደረግነው ወይስ እሳት ላይ ነው ትንሽ ላይ ነው የሚሆነው እንትን ስለምንጠቀም ጁብና ስለምንጠቀም ጁብናው እንዲቀልጥ ማለት ነው እንዲቀልጥ ጁብና እንጠቀማለን ስለዚህ ተመልካቾቻችን አሁን የምታዩት ብረድስት አዎ ባዶ ብረድስት ነው ያዘጋጀ ነው እሳት ላይ ትንሽ ብዙ አይደለ እሳቱ እንትን አይልም አይደለ በትንሹ ነው እንትን ያደረገው ነው በትንሹ ነው እቺን ትንሽ ጨው እንጠቀምና ጨው እንጠቀማለን አዎ ኦኬ ኦኬ በጣም ደስ ይላል በጣም አሪፍ ብዙ አይደለ በጣም አሪፍ ብዙ አይደለ በጣም አሪፍ ጨው ለማጣፈጫ ነው ያው ማለት ኦኬ በዚህ መልኩ እናረጋለን ኦኬ ተመልካቾቻችን እንግዲህ እንደምታዩት ያማረ የቂጣ አዎ ሳንድዊች ነው ሳንድዊች በሚገርም ሁኔታ አዎ ሳንድዊች ቂጣ ሳንድዊች ነው ይሄን እናረጋለን አሁን እዚሁ ጋር እንሰራዋለን እዚህ ጋር ማሻአላ እዚህ ጋር እንሰራዋለን እንደዚህ በዚህ መልክ እንሰራለን ማሻአላ ሰዓታችንን ከፍተናል አሃ እዚህ ጋር እንሰራለን
ያያችሁ ነው እንግዲህ ተመልካቾቻችን ከሰር ምንድነው ያደረግነው ቂጣውን አዎ ቂጣውን አርገናል በስሱ በእሳት አድርገን አዎ እቺን ያዘጋጀናትን አዎ ከሰር አደረገን ከቂጣው ላይ ማለት ነው አዎ ከቂጣው ላይ እናደርጋለን ከዛ በኋላ ጁብናውን ከላይ አደረገን ያው ጁብናው እንዲቀልጥ ነው ብለኛል ሳት እንዲቀልጥ ነው እንትን እናደርጋው አዎ በጣም አሪፍ በጣም አሪፍ ከዛ እንደገና እንሸፍናለን እናረጋለን እናረጋለን እንደራርበዋለን ያው የቂጣ የእንጀራ ጥቅስ እንዳለው የቂጣም ጥቅስ ጥቅስ አለው ማለት ነው በዚህ መልኩ እናዘጋጃለን ተመልካቾቻችን ያያያችሁን ነው በሚያስገርም ፍጥነት በሚያስገርም ካለርፉል የሆነ ዝግጅት ነው ያያየነ ያለው ሙሉ የሚገርም ማሻአላ እኔ ለመጀመሪያ ጊዜ ነው በነገራችን ላይ እንድታቁም ፈልገው ይሄንን የምግብ አይነት አይቻላቅም እንግዲህ ያው ኢፍጣራችንን አላህ የተባረከ እኛም ያንተን ንግግር እንደዚህ መሆኑን አይተን ሰምተን አናቀም በጣም ተናገራለህ ተበረታታለህ ለሆድ ተስማሚ ደግሞ አላህ እንዲያረጋው እቺ ያደረግን ማሻአላ በጣም አሪፍ በዚህ መልኩ እናረጋለን በጣም አሪፍ ማሻአላ ማሻአላ ስንት ስለዚህ ስንት ድረብ እስከሚችል እንትን የሰራ ነው ምን ያህል ይችላል የሚለውን ማሻአላ በዚህ መልኩ ነው ብዙ ጊዜ እንዲይዝላቸው እንቁላል ይጠቀማሉ ከላይ ግን እኔ እንቁላል አልተጠቀምኩም እዚህ ላይ ጁብናውን ነው ጁብናውን ነው የተጠቀምኩት እንቁላሉን እንዴት ነው ፈርፍረው ነው ላ ጎን እዚህ ዙሪያው ላይ ያረጋጉታል እንትን ቀጥቅጣውት ነው እንቁላሉ አዎ መተው እንቁላሉን ይመቱታል ኦኬ ስለዚህ ሳንድዊች የሆነ ስለሆነ አዎ ሳንድዊች የሆነ ነው በዚህ ተመልካቾቻችን እንግዲህ የጎዘጎዝን ነው መጨረሻ አዎ ምን እንደሚሆን እንግዲህ እንጠብቃለን ምን አይነት ከለር ይዞ እንደሚወጣ ምን አይነት የምግብ አይነት እንደሆነ ሪሊ ቆንጆ ቆንጆ ማሻአላ ማሻአላ ዘጋጃል ማሻአላ የበሰለ ነው ማሻአላ የስሯ ግን እንትን ልታረግብን አይችልም አይችልም ይሄ እንትን ነው የተዘጋጀ ነው ምንም ስለዚህ ራሱ እንትን ያረጋዋል አዎ ራሱ የተዘጋጀ መልካቾቻችን የሚገርም እኮ ቴክኖሎጂ ነው የሚገርም ፈጠራ ነው በጣም ቀላል ነው ቤት ላይ እንደዚህ አሳምረህ ማድረግ ይቻላል ነው ይቻላል የሚገርም ፈጠራ እኮ ነው والله ስለዚህ ነገራት ህይወታችንን ቀለል ካደረግን ቀለል ይላል አዎ ቀለል ይላል አዎ ማካበድ አያስፈልግም አዎ ትንሽ ወረድ እንበል አዎ والله ሷናዴኛ የመጨረሻችን እቺ ነች ኢንሻአላህ ማሻአላ እዚህ መልኩ እንሰራው ወደ ስንት ወደ 5-6 አዎ ካንዳላይ አዎ ወደ ስንት ማሻአላ እዚህ መልኩ አርገናል ማሻአላ መልካቾቻችን እንግዲህ ያው ያዘጋጀን ያለነው የምግብ አይነት ያለቀ ነው የተጠናቀቀ ነው አሁን ወደ ፊኒሺንጉ እናመራለን ማለት ነው ስለዚህ አሁን ማቅረቢያ ምናምን ያስፈልጋል ያቺን መጫን ተሰጠኛለ የኔ ስራ እዚህ ጋር ይመጣል ማለት ነው አዎ ተመልካቾቻችን እነዚህ ነገራቶች በተገቢ ሁኔታ ንጽህናችንን እየጠበቅን ንጽህናችንን እየጠበቅን የምንሰራቸው የምግብ አይነቶች የተደመማችሁ ንጽህናው የተጠበቀ እንዴት የተዘጋጀ ይሄ በዚህ መልኩ ይቀርብና ይሄ ትንሽ እንትን ይሆናል ችግር የለውም ኦኬ እሺ ስለዚህ ተመልካቾቻችን አሁን እየጨረስን ነው ከዚህ በኋላ ይገለበጣል ብረድስቱ አዎ በብረድስቱ አዎ ትክክል ሆነ ትክክል ሲሆን ተመሳሳይ ሳይዝ የሆነ መገልበጫ ብናገኝ አዎ በጣም ተመራጭ ነው ስለዚህ የምግብ አይነታችን ይሄን ይመስላል ተመልካቾቻችን ስለዚህ ቤት እናዘጋጅ ስንገለብጥ መጠንቀቅ ያስፈልጋል ጥንቃቄ ያስፈልገናል ጥንቃቄ ያስፈልገናል እዚች ጋር እንገለብጣታለን ኦኬ አዎ አዎ ስለዚህ ተመልካቾቻችን አሁን እየጨራረስን ነው ቢስሚላህ እዚህ ምግልበት እሺ ማሻአላ ማሻአላ በጣም ይገርማል ይሄንን ምግብ በትክክል ማሻአላ ተመልካቾቻችን እጅግ በጣም ማሻአላ ይሄንን የመሰለ
ይሄንን የመሰለ እንደው ምን አይነት እጅ ነው? ኦኬ ምን አይነት ማሻ አላህ ይሄን የመሰለ ምን አይነት እጅ ነው? ቢላ ምን አይነት እጅ ነው? ምን አይነት እጅ ነው? ቢላ ተሰጠኛለህ ይሄን የመሰለ ምን አይነት እጅ ነው? አብዱዬ ዶን ደዚ መስራት የሚቻል ከሆነ በርግጥም አይቻላል በጣም ይቻላል ይሄ በጣም በርግጥም لا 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 برغتم اندزي مگب سرتو متتقم كتهچال اه متام يتشال ارا باكاچو اني اهون يمر باكبابي يالو وطاتوچن اه اندو ماداراجت لك نو يعني مسلنيال مبرد بتشا نو يالبت سي برد بدمب ቺዛለው ምን አለው ማሻአላ ይሄን ይመስላል ማሻአላ ማሻአላ ቆንጆ ነው ኢንሻአላ የዛሬው ማሻአላ ፕሮግራማችን ማሻአላ ይሄንን ይመስል ነበር ሳህን ካለ በሳህን እንደማውጣት እንችላለን ማሻአላ ስለዚህ ውድ የቲቪ አፍሪካ ተከታታዮቻችን ይሄንን ያማረ የምግብ አይነት ያማረ ሳንድዊች ለኢፍጣር አስረኛ ረመዳናችን እንደዚህ ያው ፒዛ ይሆነ ማለት ነው እንደዚህ ስታዩ ማሻአላ ይሄ እንደዚህ ስታዩ ማሻአላ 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 እዚህ ስለዚህ ተመልካቾቻችን ይሄንን የመሰለ ያማረ የምግብ አይነት ቤታችን ማለት አዎ የማንንም እጅ ሳንጠብቅ ሳንጠብቅ አየ በዚህ መልኩ እንደዚህ አርገ ያው ይሄ ያያያዝ ሳንንከራተት እንትናጋጥሙ ምግብ አለ ምናምን ሳንነ ቺዙ ነው ያያያዘልን ይሄ በዚህ መልኩ ነው ያቀረብነው ኢንሻአላ ያው ሲበርድ ደግሞ በደንብ ታዩታላችሁ ማሻአላ ይሄ ለየብቻ ይሄ ላንድ ሰው ነው ስለዚህ አራስ ሰው ማስተናገድ ይችላል ማለት ነው ከዛ በላይም ያስተናግዳል ከዛ በላይም በጣም እንት ነው ንብርብር ነው አዎ ንብርብር ነው ከዛ በላይ ያስተናግዳል ማሻአላ ስለዚህ ተመልካቾቻችን እንግዲህ ያያያችሁ ነው በዚህ መልኩ ታቀርባለህ እንግዲህ ውድ የአፍሪካ ቲቪ ተከታታዮች ዛሬ ያቀረብንላችሁ ቶና በጁብና ቀይ ሽንኩርት ተጠቅመን ነጭ ሽንኩርት ተጠቅመን ቲማቲም ተጠቅመን ያዘጋጀነው በጣም ምንም ለሁሉ ነገር ተስማሚ ነው ለኢፍጣር ላይ መቅረብ ይችላል ቀዝቀዝ ሲል ደግሞ ኢንሻአላህ እኛም አላፈጠርንም ቀምሰን እናሳያችሁ ነበር ያው የጣመን ኢንሻአላህ ረመዳን ነው ረመዳናችን ይቀበለን ኢንሻአላህ የዛሬ ፕሮግራማችን ይሄን ይመስል ነበር በኔ በኩል ወሰላሙ አለይኩም ወራህመቱላሂ ወበረካቱ ወአለይኩም ሰላም ወራህመቱላሂ ወበረካቱ እንግዲህ ተከበራችሁ አፍሪካ ቲቪ ተመልካቾቻችን አስረኛ ቀናችንን የኢፍጣር ፕሮግራም በዚህ ያሳለፍ ነው ስለዚህ በየቤቶቻችሁ ይሄንን እየሞከራችሁ እየተጠቀማችሁ ምስጋናችሁን ማለት ነው ይቀራልም የምትሉት ነገር ካለ ያው ኮሜንታችሁን እየጻፋችሁ ለ11ኛው ቀናችን ደግሞ አላህ ያድርሰን ይያለን በሌላ የምግብ ፕሮግራም እንጠብቃችኋለን ወሰላሙ አለይኩም ወራህመቱላሂ ወበረካቱ Pa pa ra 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 ra